ከሰሞኑ በተለያዩ የማህበራዊ ትስስር ገጾች አንድ የሜትር ታክሲ አገልግሎት አሽከርካሪ በአሳዛኝ ሁኔታ በመሃል ከተማና በጠራራ ፀሐይ መገደሉ የበርካቶች መነጋገሪያ የሆነ ጉዳይ ነበረ። ወጣቱ ሰባ ደረጃ አካባቢ ያደገና ከልጅነቱ ጀምሮ ቤተሰቡን በቻሎ የአፍላልነት እድሜው ለመደገፍ ሲፍጨረጨር ያደገ እንደነበር በቦታው ተገኝተን ለለቀስተኛው ከህጣለው ድንኳን ስር ቁጭ ብለን በተሰበረ ልብ ተመልክተናል። የወጣቱ አሽከርካሪ ሳላሃዲን ሁሴን እናት ስለ ልጃቸው ይህንን ብለዋል። ልጄ መልካም ልጅ ነው። መልካም እናቴ ነው። ልጄ ነው ምስጢሬም ነው። እኔ አሁን በመጀመሪያ የማወራላቸው ልጄ ፍትህ የሚያገኝ ነው። ልጄ የህግ የሚያቀርብ ነው። መንግስት የልጄ የገደለ ልጅ የህግ የሚያቀርብልኝ ነው የምፈልገው። የ23 ዓመት ልጅ ነው። ልጄ ታዳጊ ልጅ። እኔ ጉሊት ስለምሰራ ልጄን ትሎ ብዬ መኪና ማጠብ አስለመድ መኪና እያጠበ ሰውን ተፈጸመ ነው ያደገልኝ ልጄ። እኔ አሁን የምፈልገው ልጄን የገደለው አካል የህግ የሚቀርብልኝ ባስቸው። አንድ ወንድ ልጅ ሁለት ሴት አለኝ። አንድ ወንድ እናት ወንድ ልጅ ከሌለት ቀልቧን እንደሚሰበር ታውቃለህ። እንደኛ ሁሉ ነገሬ ነው ብያለሁ። እንደኛ ልጄን አንድ ቀን አስቸግሮ አያውቅም። ውጤት አምጥቷል ብሎ መኪና ጠባልኩት ያንቺ ድርዳሽ ብሎ የቀን ስራ ስርቼ እንጀራ በላቀች ጋግሬ ቱቦ እኔ ነው የሰራሁት። ከሰው ጋር ተቀጥሬ በ6 ብር እሱስ በ6 ብር ይሄ ሁሉን ለፍቼ ያሳደግኩ ልጄ ጎረቤትም ይፈርታል። እኔ አሁን በትክክል የምታደርሱልኝ ከሆነ ፍትህ ነው የምፈልገው። ልጄ የገደለ መንግስት የሚያቀርብልኝ ነው የምፈልገው። ህዝብዬ ወላጅ ትጎዳለች። እናት በተለይ የወለደ ይፍረድ። እናት ትጎዳለች። እኔ ተጎድቼ ልጄ በግ አይደለም ፍየል አይደለም ዶሮ አይደለም ታረደ። የታረደን ኮረት ላይ ገርጂ ሜዳ ላይ በሐዘን የተቆራመዱትና ገጻቸው ጭፍግግ ባለ ሁኔታ ለጥያቄዎቻችን ምላሽ የሰጡን እኚህ እናት ልጃቸው ሳላሃዲን እርሳቸውና ቤተሰቡን ለመርዳት ሲኳትን እንደኖረ በእንባ ታጅበው ምላሻቸውን ሰጥተውናል። የኮድ 3 ሜትር ትራንስፖርት አሽከርካሪዎችና ባለንብረቶች ማህበር ፕሬዚዳንት ሄኖክ ተስፋዬ በኢትዮ ኤፍኤም የእኛ ጉዳይ መሰናዶ ላይ እንደተናገሩትም በተደጋጋሚ እንደዚህ ያሉ ጥቃቶች በሜትር ታክሲ አሽከርካሪዎች ላይ እንደሚሰነዘርም ያስረዳሉ። በዚህ 30 ቀናቶች ብቻ ወደ 3 ቪትስ ዲዛየር መኪና፣ ኮሮላ እንዲሁም ደግሞ ፕላትስ መኪኖች የመሰረቅ ምክንያቶች ሆኗል። ችግሮቹን ተቀራርበና ለመፍታታችን ማለት ነው። በዚሁ ጊዜያቶች ውስጥ ደግሞ እንግዲህ በዚህ አመት ውስጥ ደግሞ ያሉትን ብንመለከት የሞት ምክንያቶች ወደ 8 አካባቢ በደረስንባቸው የበስለት የመጎዳት የአካል የንብረት የሚባሉ እንደ ኮርሶስ ሜትር ትራንስፖርት ለእኛ እንኳን ደርሰው በሂደት እያወቅናቸው ያሉት ከዚህ በላይ ናቸው። እነኚህን ሁኔታዎች ሁሉ ለመቅረፍ መጀመሪያ በምን መልኩ አብረን በጋራ እንስራ፣ እኛ ጋር ያሉትን ጥንካሬዎች በቴሌግራም ግሩፖች በመነጋገር የተለያዩ አሽከርካሪዎቻችንን እንደ ኮርሶስ ሜትር ትራንስፖርት ግንዛቤ መስጠት፣ ወንጀል ይፈጸምባቸዋል ተብለው የሚታሰቡ ቦታዎች ላይ መጠቋቋም፣ የወንጀል ድርጊት ሊፈጽሙ ይችላሉ ብለን የምናስባቸው ሰዎችን በመለየት እነኚህን ሰዎች እዚህ አካባቢ ላይ እንዳታነሷቸው ብሎ ማሳወቅ፣ ኮል ሴንተር ላይ ደውሎ ይሄንን ጥሪ ያደረገው ሰውዬ እንቅስቃሴውና ሁኔታው ስላልተመቸኝ ወደ ሌላ ተሽከርካሪ እንዳይሄድ ብሎ እስከ መጠቆም ድረስ የደረስንባቸው ጊዜያቶች ነበሩ። እነኚህን ጉዳዮቻችንን ተቀራርቦ ለመነጋገር እንደ ራይድ ድርጅትንና ፈረስን እንዲሁም ደግሞ አዲስ ወደ ገበያው ለሚመጡት ሁሉንም ባሳተፈ መልኩ አብረን በጋራ ችግሮቻችን ላይ እንስራ የሚል ደብዳቤዎችን አስገብተናል። ከአዳዲሶቹ ድርጅቶች ተቀብለውን ከ10 በላይ የሚሆኑት አብሮ በጋራ በችግሮቻችን ላይ ቁጭሎ ለመነጋገርና ምን መልክ መያዝ አለበት የሚለውን ለማውራት የተቀበሉንም አሉ። ከነኝም ውስጥ ችግሮችን ለመለየት ሞክረናል። ስለዚህ ችግር ተጨማሪ ማብራሪያ የሰጡት የማህበሩ አባልም ቴክኖሎጂው የስራ እድል ያመቻቸ ስለመሆኑ ያመሰገኑም ሲሆን፣ ነገር ግን በስራ ሁኔታችን ላይ የደህንነት ጉዳዮች ልዩ ትኩረት እንዲሰጠን እንሻለንም ይላሉ። ይህ አሽከርካሪ እንግዲህ ብዙ ችግሮች አለበት። በዚህ ችግሮችም ውስጥ ነው ግን ቴክኖሎጂውን ወዶ ነው የሚሰራው። ቴክኖሎጂውን ወደን ስንሰራ እኛ ከመጠቀም ሰርተን ከመጠቀም ባለፈ ቤተሰቦቻችን ልክ ቤት እንዳላቸው የራሳቸው መኪና እንዳላቸው ከቤታቸው መኪና አዘው የሚፈልጉበት ቦታ ሲሄዱ የቴክኖሎጂ የሚናቅ አይደለም፣ የሚደነቅ ነው። መጀመሪያ አካባቢ ምንም ስጋት አልነበረብንም። የትኛውን ቦታ ላይ ገብተን ሰው የሚፈልገው ቦታ እናደርስ ነበር። የሆነ ጊዜ ግን ነገሮቹ እየከፉ መጡ። አንደኛ ከስተመሩም እየተረዳን አይደለም፣ ወደ ውስጥ አትግቡ ወይ ለአደጋ ቦታ የሚሆኑ ቦታዎችን እየተገነዘበን አይደለም። ከስተመሩ ላይም ድርጅቶች ስላልሰሩ ነው። ለደህንነት አስጊ የሆኑ ቦታዎች አንድ ሰው ሰፈሩን እሱ እየፈራ አንተ ይዘው እንድትገባ ይፈልጋል። እነኚህ በድርጅቶች መሰራት ያለባቸው ስራዎች ናቸው። ሌላው እኛ ከማውገዛችን በፊት ይህን ሞት ቴክኖሎጂውን ይዞ የመጣው ድርጅት ቀድሞ ሊያወግዘው ይገባ ነበር። የአቤል አማርኸኝ ጊዜ፣ የሄኖክ ቡናማው ጊዜ ተገናኝተን እንኳን ለቅሶ ለመሄድ ቴሌግራም ላይ ሰስፔንድ ተደርገናል እንዳንገናኝ። በእነኚህ አደጋዎች መካከል አሁንም ከአደጋው አልወጣሁም በነገራችን ላይ፣ በእነኚህ አደጋዎች መካከል ሂደን እንድንገኝ እንኳን አይፈለግም ነበር። ወደ ኮርስ ውስጥ ትራንስፖርት ታክሲ ማህበር ውስጥ እንድንመጣ እያስገደደን የመጣው ነገር በራሱ ድርጅቶቹ ለእኛ ቦታ ሰጥተው የጋራ ችግሮቻችንን በጋራ ለመቅረፍ ስላልቻልን ነው። ሄደናል ቢሮ ብዙ ጊዜ ስራዎች ሲበላሹ እናገኛቸው ግን አልቻለም።
የሃይብሪድ ዲዛይን ራይድ መስራችና ባለቤት ሳምራዊት ፍቅሩ በአሽከርካሪዎች ላይ እየደረሰ ያለው አደጋ አሳዛኝ መሆኑን ገልጸው ስለመንስኤው ተከታዩን ማብራሪያም ይሰጣሉ። ራይድ ረጅም ዓመት የቆየ ካምፓኒ ነው። ትልቅ ካምፓኒ ነው። ሪስፖንሲቢሊቲ ወስዶ የሚሰራ ድርጅት ነው። ስለዚህ በአሽከርካሪዎቻችን ላይ በሚደርሰው አደጋ በጣም ኮንሰርን እንደሆነን ነው የምንሰራው። በተለያየ አጋጣሚም ስራችን ብለን ብዙ ከህግ አካላት ጋር አብረን የምንሰራው በጣም ብዙ ነገር አለ። ሁሉን ነገር ሚዲያ ላይ ገብተን ዲስክሎዝ ማድረግ አይጠበቅብንም፣ ግን በጣም ብዙ ስራ እንሰራለን። አሽከርካሪዎቻችን አደጋ ሲደርስባቸው ሰፖርት እናደርጋለን፣ ባንክ እናመቻቻለን። ህይወታቸው እንዳይጠፋ በተቻለ አቅም አድቫይዝም ለመስጠት እንሞክራለን። እንግዲህ አሁን በፓሴንጀር በኩል ምንም ኮምፕሌን የለም። አሁን አሽከርካሪዎቻችን ላይ ነው አደጋ እየደረሰ ነው እና ይህንን ደግሞ ልክ የመጀመሪያውም አደጋ ሲደርስ እኛ ብዙ እርምጃ ሄደናል። ከፖሊሶች ጋር አብሮ ለመስራት እንዴት ነው ፕሮቴክት የምናደርገው? እኛ የቴክኖሎጂ ድርጅት ስለሆነ በቴክኖሎጂ እንዴት ነው የምንፈታው ይህንን ችግር? ቢካዝ እኛ ህግ አስፈጻሚ አይደለንም፣ ቴክኖሎጂ ፕሮቫይደር ነው። ስለዚህ ችግሩ እንዳይፈጠር በቴክኖሎጂ ታግዘን ምን ሰፖርት እናደርግ? በጣም ብዙ ነገር ሰርተናል ከፖሊሶቹም ጋር። አሁን ለምሳሌ ሲስተማችን እስኪያልቅ ድረስ የሴኩሪቲ ሲስተም ምን አድርገናል? አንድ አሽከርካሪ ማታ በተለይ ጥሪ ሲደርሰው፣ ቀንም እንደዛው ተጠቃሚው ሂስትሪ ከሌለው ዋርኒንግ ብለን እንልካለን። ዋርኒንግ ከሆነ ይህንን ሁሉም አሽከርካሪዎቻችን ያውቃሉ። ዋርኒንግ ከሆነ በተለይ ማታ አይቀበሉም። በቃ እኛም ባይቀበሉ እንመርጣለን። በጣም ብዙ ጊዜ ዝርፊያ የሚካሄደው በተለየ ቁጥር ተደውሎ ነው ዝርፊያ የሚካሄደው። ስለዚህ ያንን ኢንዲኬሽን እንሰጣቸዋለን። አንድ ሁለተኛው አሽከርካሪዎቻችን ስጋት ከእንትን ካላቸው ከተሰማቸው እኛ ጋር ደውለው አባል ይመደብልን ካሉ 5-6 አሽከርካሪዎች እናስከትልላቸዋለን። ይህንን የምናደርገው በማንም ወጪ አይደለም፣ በራሳችን ወጪ ነው የምናደርገው። በዛውም ደግሞ ለፖሊስ እናሳውቃለን ማለት ነው። አንደኛ ያለበትን አካባቢ፣ ሁለተኛ መድረሻ ያለበትን አካባቢ ስለምናውቀው ኢንፎርም እናደርጋለን ማለት ነው። ለፖሊስ ይህን እናደርጋለን። በተጨማሪም የዘርፉ ባለድርሻ አካል ከሆኑት መካከል አንዱ የሆኑት የዛይራይድ መስራች አቶ ሀብታሙ ታደሰ ወደ ገበያ የመግባታቸው ምክንያት ዘርፉን ለማዘመን መሆኑን ጠቅሰው አሁን አሁን እየሆኑ ያሉ ችግሮች መፍትሄ ለመስጠትም ድርጅታቸው እየወሰደ የሚገኘውን እርምጃ እንዲህ ያስረዳሉ። እነዚህ ነገሮች ለመቅረፍ እና ለመቀነስ ያው ወንጀልን ሙሉ ለሙሉ ማጥፋት አይቻልም። ስለ ይህም ሪያሊቲ ስለሆነ ይህንን ሁላችንም መረዳት ይገባናል። ግን ከመጨረሻው ድረስ ለመቀነስ እያደረግን ያለ ነው። አንደኛ ከአዲስ አበባ ብቻ ሳይሆን ከክልል ከተሞች ጋር ካሉ የጸጥታ አካላት ጋር እየሰራ እንገኛለን። ለምሳሌ አንድ መኪና የዛይሬድ አሽከርካሪ ከአዲስ አበባ ሳይወጣ ታርጋ እንሰጣለን። ያም ማለት ምንድን ነው? የተለያዩ ኬላዎች ላይ ቼክ እንዲደረግ ተሳፋሪው አላማውም እንደሆነና ወዴት እንደሚሄድ እናደርጋለን። በዚህም ያው ሚዲያ ላይ የማይገለጽ ስለሆነ በጣም በርካታ የሆኑ ጀሊ ፈጽሞ የነበሩ ሰዎችን ማስያዝ ችለናል። ሌላው ላይፍ ኢንሹራንስ ነው። ከአዋሽ ኢንሹራንስ ጋር የጨረስ ነው። ላይፍ ኢንሹራንስ አሽከርካሪዎች በእኛ ምገዛ እንዲገቡና አትሊስት ወንጀል እንኳን ቢፈጸም ለቤተሰቦቻቸው የሚተዳድሩ እናት፣ አባት፣ ሚስት፣ ልጆች ሊኖሩ ስለሚችሉ እነሱን እስከ 5 ዓመት ድረስ እርን ያደረግ የነበረውን ገቢ ለቤተሰቦቻቸው የሚከፈልበትን ሁኔታ አዘጋጅተናል። በተጨማሪ አፕሊኬሽናችን ላይ ፓኒክ በሚል በተን ከተናል። ያ ማለት ምንድን ነው? አንድ አሽከርካሪ ተሳፋሪውን የጠረጠረው ከሆነና ወንጀል ሊሰራብኝ ይችላል ወይም ደግሞ ማይሆን ቦታ እየወሰደኝ ነው ወይም አፕሊኬሽን ውስጥ ካስገባው ውጭ እየወሰደኝ ነው የሚል ሀሳብ ካለው ተሳፋሪው ሳያውቅ ያችን ፓኒክ በተን በሚያደርግበት ጊዜ አንደኛ አቅራቢያው ላሉ 5 አሽከርካሪዎች ወዲያውኑ መልዕክት ይደርሳቸዋል እንዲከተሉት። እንዲሁም ደግሞ እኛ ጋር የእኛ ዳሽቦርድ ላይ ፓኒክ በተን ይኖራል። ስለዚህ ቀጥታ ፎሎ እናደርጋለን ያንን አሽከርካሪ ማለት ነው። ተሳፋሪውም እስከ መደወል እዛ አካባቢ ላሉ ጸጥታ አካላትም እስከ ማሳወቅ ድረስ እንሄዳለን። የአዲስ አበባ ፖሊስ የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰም የክትትል ስራዎች እየተሰሩ እንደሚገኙ ጠቁመው መወሰድ ያለባቸው የጥንቃቄ እርምጃዎች እንዲህ አጋርተዋል። የተለያዩ አይነት የወንጀል ድርጊቶች ሊፈጸሙ ይችላሉ። በአጠቃላይ በዚህ በትራንስፖርት በሚሰጡ አገልግሎት በሚሰጡ ላይ በተለይ ደግሞ በኪሎ ሜትር ርቀት ክፍያ የሚያስፈጽ አሽከርካሪዎች አሉ። በእነሱ ላይ የሚፈጸሙ የተለያዩ አይነት የወንጀል ሁኔታዎች አሉ። ሰሞኑንም የደረሰ የትራፊክ ወንጀል ሁኔታም እንዳለ እናስታውሳለን። እንግዲህ ከዘረፋ ጀምሮ እስከ ግድያ ድረስ ሳላዲን ሀሰን ላይ የተፈጸመው ነው የወንጀል ሁኔታ እናስታውሳለን። ከወንጀሎች እየተፈጸሙ ነው። ለወንጀል መፈጸም ምክንያት የሆኑ ነገሮችን ስናነሳ በጣም በርካታ ነገሮችን ማንሳት እንችላለን። ወንጀል ፈጻሚዎቹ ወንጀሉን ለመፈጸም አስበው አቅደው ተዘጋጅተው ስለታማ ነገር ይዘው እንዴት እንደሚጎዱ የት ቦታ ላይ ወንጀሉ መፈጸም እንዳለባቸው የፖሊስ እይታ ያለው የት አካባቢ ነው፣ የፖሊስ እይታ የሌለበት በእያንዳንዱ ነገር ጥናቱ ወስደው ሰዋራ ቦታዎችን በመፈለግ ነው ወንጀሉ የሚፈጽሙት። ስለዚህ በዚህ መልኩ የሚፈጽሙትን ወንጀል እንዴት መከላከል እንችላለን? ሾፌሮቹ የቴክኖሎጂ አማራጭን መጠቀም የሚገባቸው ይመስለኛል። አሽከርካሪውንና ተሳፋሪውን የሚለይ ግድግዳ ወንጀል ከመከላከል አንጻር ከባድ የሆነ ስራ ሊሰራልን ይችላል። የፖሊስን ስራ በጣም
ሊያቀል ይችላል የሚል እምነቱ ስላለኝ ነው። ሌሎች የቴክኖሎጂ አማራጮችንም ከሞባይሎች ጋር የሚገናኙ እንደ ጂፒኤስ ተሽከርካሪ የሚሄድበትን ቦታ የሚገልጽ እንደገና ደግሞ አሽከርካሪው በየትኛው መስመር ላይ እየሄደ ስለመሆኑ የደረሰበትን ነገር ሪፖርት ሊያደርግ የሚችል ቴክኖሎጂ በጣም በርካታ የሆኑ የቴክኖሎጂ አማራጮችን በተለያዩ አጋጣሚዎች እንሰማለን። እነዚህ ተቋማት ይህን ነገር ግምት ውስጥ በማስገባት አሽከርካሪዎቻቸውንም ከእንደዚህ አይነት ነገር በመጠበቅ የፖሊስንም ስራ ጭምር በማገዝ ከፍ ያለ አስተዋጽኦ ማድረግ የሚጠበቅባቸው ይመስለኛል። አንዳንድ አሽከርካሪዎች በቀጥታ ስልኩን የማያስመዘግቡም አሉ። ስለዚህ በተቻለ አቅም ወንጀል እንዳይፈጸም ጥንቃቄ ይደረጋል። ቅድመ ወንጀል መከላከል ላይ ትኩረት እናደርጋለን። ግን ወንጀል ከተፈጸመ ፖሊስ እንግዲህ በመረጃ ነው ወንጀል ፈጻሚዎችን በክትትል ሊይዝ የሚችለው። ስለዚህ ስልኩ መመዝገብ አለበት። አንዳንድ ጊዜ ወንጀል የሚፈጽሙ ሰዎች ተረጋጉ አይደሉም። አካባቢያቸውን በተለያየ አቅጣጫ ያያሉ። የሰከረን ሰው ያልተረጋጋን ሰው ባይጭኑ ወደ ሰዋራ ቦታ ይዘን ትገባለህ ሲሉ ፈቃደኛ ባይሆኑ አሽከርካሪ ከዛ ውጭ ፖሊስ የሚሰራቸው ሌሎች ስራዎች አሉ። ወንጀል ፈጽሞ ከህግ ተጠያቂነት ጊዜ ሊፈጅ ይችላል። 3 ዓመት 4 ዓመት ሊቆይ ይችላል። በምንም ተአምር ግን ወንጀል ፈጽሞ ነጻ ሆኖ የሚኖር ግን የለም። ይሄን ላረጋግጥ እችላለሁ። ኮድ 3 ሜትር ትራንስፖርት አሽከርካሪዎችና ባለንብረቶች ማህበር አሁንም ችግሩ ሊፈታ የሚችለው በጋራ ስራዎች መስራት ሲቻል ነው ብሏል። የሃይብሪድ ዲዛይን ራይድ መስራች ሳምራዊት ፍቅሩ በበኩላቸው እያንዳንዱ የራይድ ቤተሰብ ለሚገጥመው ችግር ሊያነጋግረን ይችላል ሲሉም ምላሻቸውንም ሰጥቷል።